ሃይ እንዴት ናችሁ? ዛሬ የገብስ ገንፎ ልዩ በሆነ አሰራርና አቀራረብ ይዤላችሁ ነው የመጣሁት። ወደ አሰራሩ እንገባለን። ጎድጓዳ ሳህን ላይ 2 የሾርባ ማንኪያ የሚሆን ዘይት ማንኛውንም አይነት ዘይት መጠቀም እንችላለን እንጨምርና ጨው፣ በርበሬ 1 የሻይ ማንኪያ ተኩል አድርገን በደንብ እናዋህደዋለን። ከዛ ቀዝቃዛ ውሃ መጠኑ ያው ይለያያል መስራት ለምንፈልገው ገንፎ መጠን። እኔ እየተጠቀምኩ ያለሁት እዚህ ጋር የገብስ ዱቄት ነው፣ ታምሶ የተዘጋጀ ነው። እንዳይጓጉል በደንብ ማማሰል። ሊጡ በጣም ባይቀጥን ይመረጣል። ልክ እዚህ ላይ እንደምታዩት ትንሽ ወፈር ያለ። ከዛ ድስት የማያጣብቅ ድስት ቢሆን ይመረጣል። እሳቱን ሚዲየም ላይ አድርገን አሁንም ዘይት ትንሽ ጠብ እናደርግና ድስቱን መቀባት ዙሪያውን እንዳይዝብን። ብሩሽ ካለን በብሩሽ ካልሆነም በኪችን ፔፐር መቀባት። ከዛ የበጠበጥነውን ዱቄት እንጨምራለን። ያለ ማቋረጥ ማማሰል። እዚህ ጋር ሲታይ የጓጉሎ ይመስላል፣ ግን ጓጉሎ ሳይሆን እሳት የሚነካው ነው። ጥቅልል እያለና ጓጉሎ አይደለም። ዝም ብላችሁ አማስሉት። እዚሁ ቪዲዮ ላይ ታዩታላችሁ እንዴት እየተቀየረ እንደሚመጣ። ያችሁት አሁን እንዴት እንደሚያምር። ብዙም ጉልበትም አይጠይቅም። በቀለል አድርጎ ማሸት። በጣም እንዲወፍር ከፈለግንም ቅድም ስንበጠብጥ ዱቄቱን በውሃ እሱን ወፈር ማድረግ ነው። በጣም ደግሞ ከወፈረብን እዚህ ጋርም ውሃ ስናደርግ እሱ ያቀጥነዋል። እንደዚህ በደንብ አድርገን ካዋሃድ ነው በኋላ አሁን የፈላ ውሃ ዳርዳሩ ላይ እና መሀሉንም ትንሽ ከፈት እንዲበስል ሁሉም ቦታ አድርገን ማማሰያችን ላይ ያለውንም አንድ ላይ እንዲበስል እንጠርግና ከድነን ለ10 ደቂቃ ማብሰል። ከ10 ደቂቃ በኋላ እንደገና እናማስለዋለን።
ውሃ ባይበዛ ጥሩ ነው እዚህ ጋር፣ አለበለዚያ ይቀጥናል እንደገና ሊጡ። አሁንም ለሁለተኛ ጊዜ እንደገና ውሃ እንጨምርበታለን ሳይበዛ። ከዛ ልክ እንደ ቅድሙ ከድነን 10 ደቂቃ እናበስለዋለን። ዱቄቱ እየታመሰ ስለሆነ ብዙም ያው የተወሰነ ያህል በስሏል። ከዛ እሳቱን ቀንሰን በየ2 ደቂቃው ማማሰል እየከደንን እንዲበስል ውሃ ሳንጨምር እንደገና። ካሁን በኋላ ውሃ ከጨመርን ይቀጥናል። እሳቱን እስከ መጨረሻ ቀንሰን ገንፎውን ከድነን እናቆየዋለን። ቅቤና በርበሬ እስክናዘጋጅ። ቅቤ የምንፈልገውን ያህል አቅልጠን እንደዚህ ስላልቀረጽኩት ነው፣ ግን የጨመርኩበት በርበሬ፣ ጨው እና ትንሽ ሚጥሚጣ እንዳስፈላጊነቱ አድርገን እናዋህዳለን። ከዛ እዚህ ጋር የኬክ መጋገሪያ ሲሊከን ነው ያቀረብኩት እኔ፣ ልብ ቅርጽ ያለው ማለት ነው። እና ቅቤ ከስር እንዳይዝ ቅቤ ትንሽ እንቀባዋለን። ይሄንን እኔ እንደ ቅርጽ ማውጫ ነው የተጠቀምኩበት። ለአቀራረብ ያምራል ብዬ ስላሰብኩኝ ነው። የፈለጋችሁትን አይነት የአበባም አለ፣ ይሄ ዚግዛግ የሆነ ነገር፣ የተለያዩ የኬክ ዲዛይኖችን መጋገሪያዎችን መጠቀም ትችላላችሁ። ከዛ ገንፎን እንገለብጠዋለን። ትንሽ ጫን ማለት ቅርጹን ይዞ እንዲወጣ። አሁን የምናቀርብበት ሳህን ላይ አድርገን መገልበጥ። ገንፎ በጣም ቆንጆ ሆኖ ጥሩ ቅርጽ ይዞ ነው የወጣው። ከዛ መሃሉን እንከፍተዋለን ቅቤውን ለመጨመር። እዚህ ጋር እኔ በልብ ቅርጽ ነው እንትን ያልኩት የከፈትኩት፣ ክብ ማድረግ ይቻላል። እና ያዋሃድነውን ቅቤ እንጨምራለን መሃል ላይ። እርጎ ለማይወድ ሰው ይሄንን እንዳለ ማቅረብ ይቻላል። እኔ ግን በእርጎ ስለሆነ የፈለኩት እርጎውን እንደ ዲዛይን አድርጌ ለአቀራረብም ስለሚያምር ከዳር ከዳር እያደረኩት ነው። እዚህ ጋር የተጠቀምኩት ምንድነው ይሄ ላስቲክ ነው። ኤኒ ላስቲክ መጠቀም ትችላላችሁ፣ የኬክ ክሪም እንደምታደርጉበት ማለት ነው። እና እሱ ላይ ጫፉን ቆርጣችሁ ዝም ብሎ በቃ የተለያየ ዲዛይን በፈለጋችሁት አይነት ማድረግ ይቻላል። ለሚፈልግ ሰው ከመሃል ቅቤው መሃልም ማድረግ ይቻላል። እርጎውን ግን ለአቀራረብ ያምራል ብዬ
አስባለሁ። ይሄንን ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ይህን ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሼር እና ሰብስክራይብ ማድረግ አትርሱ። እስካሁን ስለተከታተላችሁኝ አመሰግናለሁ።